ተማሪዎች እንዴት ናችሁ? እንግዲህ የተጠየቀው ጥያቄ ምን ይላል? Each small square on the grid has an area of one square unit. Draw a rectangle with an area of 10 square units. ወደ አማርኛ ስንተረጉመው እያንዳንዱ ትንሽ ካሬ አንድ ስኩዌር ዩኒት ነው። ኤሪያው ስፋቱ ማለት ነው 10 ስኩዌር ዩኒት ይሆ 10 ስኩዌር ዩኒቶች ይሆነን ሬክታንግል አሳዩ ይለናል። እንግዲህ ቺናት ትንሽዋ ካሬ ወይም ትንሽዋ ስኩዌር ማለት ነው እያንዳንዱ እዚ ሰንጠረዥ ላይ ተቀመጡት ሁላ እቺ እያንዳንዱ አንድ ስኩዌር ዩኒት ናቸው ማለት ነው። ይሄኛው ከዚህ ጋራ እኩል ናቸው ማለት ነው። ለምንድን ነው አንድ ስኩዌር ዩኒት የተባለው? ያው እቺ ቅርጽ ስኩዌር ናት። አራቱም ጎኖቹ እኩል ናቸው። ባለ 90 ዲግሪ አንግሎች ይኖሯታል። እንደገና ከዚህ እስከዚህ ከዚህ እስከዚህ ያለው አንድ ዩኒት ወይም አንድ ምድብ ነው። ምድብ ስላችሁ ወይም አንድ ዩኒት ስላችሁ አንድ ሴንቲሜትር ሊሆን ይችላል፣ አንድ ሜትር ሊሆን ይችላል። ምድቡ ወይም ዩኒቱ አልተነገረንም። ያው አንድ የሆነ ዩኒት ነው። ይሄም አንድ ሲሆን አንድ ኪሎ ሜትር፣ አንድ ሜትር፣ አንድ ሴንቲሜትር ወይም ሚሊሜትር ሊሆን ይችላል። ይሄኛውም ይሄ ቁመቱም ምንድነው ከፍታውም ርዝመቱም አንድ አንድ የሆነ ማለት ነው። እዚ ጋር ሴንቲሜትር ሊሆን ይችላል ወይም ኪሎ ሜትር፣ እዚ ጋር ሴንቲሜትር ወይም ኪሎ ሜትር ወይም ማንኛውም ምድብ ወይም ማንኛውም ዩኒት ይሆናል። አንድ አንድ መሆኑ ነው ዋናው። ይሄንን የሚያስረዳ ቪዲዮ ከዚህ በፊት ስላለ እሱን ማየት ትችላላችሁ ማለት ነው። ስለዚህኛ የተጠየቀው ኤሪያው 10 ስኩዌር ዩኒት የሆነ ወይም ደግሞ የዚችን እቺን የዚችን ያህል 10 የሚያክል ሬክታንግል እንድንሰራ ነው። ሬክታንግል እንግዲህ ሁለቱ ጎኖች እንደዚህ አይነት ነገር ነው። ይሄና ይሄ እኩል ይሆናሉ፣ ይሄና ይሄ እኩል ይሆናሉ ማለት ነው። እና እንደዚህ አይነት ቅርጽ እንድንሰራ ነው የተጠየቀ ነው። አሁን ወደዚህ በጎን ይሄንን ሬክታንግል እንዳንለው 1 2 3 4 5 6 7 ናቸው። ይሄ ሬክታንግል ደግሞ እኛ እቺ ቅርጽ እዚህ ጋር የላይኛው ክፍል ሬክታንግል ናት ብለን መናገር እንችላለን፣ ግን 7 ስኩዌር ዩኒቶችን ብቻ ነው ያዘችው። እኛ ደግሞ የፈለግነው ባለ 10 ስኩዌር ዩኒቶችን ስለሆነ እቺን ልንወስድ አንችልም። ወይም ደግሞ ከዚች እንደዚች ያለች ይሄንን እዚህ ጋር እነዚህን ስኩዌር ዩኒቶችን የምታካትት ሬክታንግል እንስራ ካለን ደግሞ እነዚህ 1 2 3 4 5 6 ናቸው፣ አይበቁንም። እኛ እንድንሰራ የተፈለገው ባለ 10 ስኩዌር ዩኒት ሬክታንግል ነው ማለት ነው። ስለዚህ አሁን 10 ስኩዌር ዩኒት እንዲመጣልን ምን ማድረግ አለብን? 10 ስኩዌር ዩኒት እንዲመጣልን ባለ 2 ባለ 5 ሁለት ቡድኖች ሆነው ያንዳንዳቸው 5 5 ስኩዌር ዩኒቶችን የያዙ ሬክታንግልን ልንሰራ እንችላለን። ወይም ደግሞ 5 ቡድኖች ያንዳንዱ ሁለት ሁለት የያዙ። ምን ማለት እንደፈለኩኝ ያሳያችኋለሁ። እንግዲህ 5 ስኩዌር ዩኒቶችን የያዙ እዚህ ጋር بنጽፍ 1 2 3 4 5 ከዛ ደግሞ እንግዲህ ይሄ አንድ ቡድን ቢሆን የመጀመሪያው ቡድን 5 አባሎች አሉት 1 2 3 4 5 ከዛ ሁለተኛው ቡድን ደግሞ 1 2 3 4 5 ከኖረው በጠቅላላ 10 ስኩዌር ዩኒቶችን የያዘ ሬክታንግል መስራት እንችላለን ማለት ነው። ስለዚህ 5 6 7 8 9 10 ይሆንልናል። ስለዚህ እነዚህን ሁሉ ያካተተ ሬክታንግል መስራት እንችላለን ማለት ነው። ስለዚህ ይሄው ይሄንን አድምቄ እንደዚህ አይነት ሬክታንግል ሰራሁ። ይሄ ሬክታንግል ኤሪያው ወይም ስፋቱ 10 ስኩዌር ዩኒቶች ነው ማለት ነው። 1 2 3 4 5 6 7 8 9 10 ለምን እቺ 1 ስኩዌር ዩኒት ምድቧ ከዚህ አንድም እዚህ ርዝ እንትኗ ቁመቷ እዚህ አንድ የሆነ ምድብ ወይም አንድ የሆነ ዩኒት እዚህ ጋር ርዝመቷም አንድ የሆነ ዩኒት ስለሆነ ነው ማለት ነው። ወይም አንድ የሆነ ምድብ ስለሆነ ኪሎ ሜትር ሊሆን ይችላል፣ ጫማ ሊሆን ይችላል፣ ኢንች ሊሆን ይችላል፣ ያርድ ሊሆን ይችላል። የተለያዩ የዲስታንስ ወይም ደግሞ የርቀት መለኪያዎች ሊሆኑ ይችላሉ ማለት ነው። ግን ሌላም አይነት ሬክታንግል ልንሰራ እንችላለን። ይሄ ደግሞ ሬክታንግል በቁሙ እንደዚህ የቆመ ሬክታንግል ሊሆን ይችላል ማለት ነው። ከዚህ ብንጀምር ይሄ አንድ ይቅርታ
ይሄ አንድ ስኩዌር ዩኒት ነው። ይሄ 2 3 4 5 6 7 8 9 10 በእንደዚህ አይነት ሁኔታ የተቀመጠ ሬክታንግልም ባለ 10 ዩኒትስ ባለ 10 ስኩዌር ዩኒት ኤሪያ ያለው ሬክታንግል ሊሆን ይችላል ማለት ነው። ስለዚህ በዚህ ሁኔታ አስቀመጥኩት ማለት ነው። ስለዚህ አያችሁ ባለ ሁለት ቡድን ሆኖ ያንዳንዱ 5 5 ያዘ ማለትም እንደዚህ አይነት ሁለት ቡድን ያንዳንዱ 5 5 ያዘ ወይም ደግሞ አምስት ቡድኖች እንደዚህ አንድ ቡድን ሁለት ቡድን ሶስት ቡድን እያንዳንዱ ሁለት ሁለት የስኩዌር ዩኒቶችን የያዙ አድርገን በዚህ ሁኔታ ሬክታንግሎቹን አስቀመጥን ማለት ነው። እና 10 ስኩዌር ዩኒትስ ከሆነ ድረስ እንደፈለግነው ማድረግ እንችላለን። ግን ቅርጹ የግድ ሬክታንግል መሆን አለበት እንጂ የተዛነፈ ነገር እንደዚህ አይነት ነገር ምናምን መሆን አይችልም። የግድ እንደዚህ ሬክታንግል ያው ቅርጹን መጠበቅ ይኖርበታል ማለት ነው።